ሲታወቀ እንግዲህ ሀገራችን ኢትዮጵያ ከፍተኛ የሆነ የሳብ ሀብት አለ ሀገራችን ብሎም በክልላችን ከ16 ሚሊዮን በላይ የሚገመት የአልጋ ከብት አለ ይህንን ሀብት ይዘን የሀብቱን ምርትና ምርታማነት አሳድጎ ከሀብቱ ተጠቃሚ ህብረተሰቡን ተጠቃሚ ከማድረግ አኳያ ብሎም የዘርፍ የሀገሪቱን ኢኮኖሚ ለማሳደግ በኩል የድርሻውን እንዲወጣ ለማድረግ የሚደረጉ እንቅስቃሴዎች አሉ። እነኚህ ለውጦች ግን ከወቅቱ ከሚፈልገው ወቅታዊ ሁኔታ ወይም ደግሞ ወቅቱ ከሚፈልገው የእንስሳት ተዋጽኦ ምርትን ለህብረተሰቡ በተሟላ መንገድ ማድረስ በኩል የሚፈልገውን ያክል ሂደናል ብለን አናምን። ስለዚህ አሁን የእንስሳት ሀብቱ አለን። የክልላችን አጠቃላይ አግሮ ኢኮሎጂ ከቆላ እስከ ደጋ እንስሳት ሀብቱ ልማት በጣም ምቹ ነው። አሁን በክልላችን እንደ ሀገር ያለው የህፃናት መቀንጨርና መቀጨጭ ችግር እንደ ሀገር ትልቅ ችግር ቢሆንም በእኛ ክልል ላይ ደግሞ ጎልቶ ይታያል። ሰፊ ምርት የሚመረተው አማራ ክልል ላይ ነው። ግን የመቀጨጭና የመቀንጨር ችግር ሲባል ደግሞ ከሌሎች ክልሎች የኛ የበለጠ ነው ያለው መረጃው። በተለይ ወተት ሀብት ልማት ላይ የተጀመሩና ወደፊትም ማስቀጠል ያለብን በፍጥነት ማስፋትና ተደራሽ ማድረግ ያለብን አሁን አርሶ አደሩ የወተት ምርቱን ለማሳደግ በከፍተኛ ደረጃ እየተረባረበ ነው። አርሶ አደሩ ምን ያለማል ምንሆን አልምቶ ለእንስሳቱ መግቦ ከእንስሳቱ የሚያገኘውን ወተት ሽጦ በኪሱ ገንዘብ መቁጠር ጀምሯል። በወር እስከ 47 ሺህ ብር ድረስ ከወተት ምርት ገቢ የሚያገኘው ዝቅተኛው 8 ሺህ ከፍተኛው 47 ሺህ ብርና ከዛ በላይ የሚያገኙ አርሶ አደሮች አሉ። በደንበጫ ከተማ 02 ቀበሌ የጥሩ ተስፋ የወተት አቅርቦት ልማትና ግብይት ኃላፊነት የተወሰነ የህብረት ስራ ማህበር በአጭር ጊዜ ውስጥ በርካታ ለውጦችን ቢኖሩትም መጥፎ ነገሮችን ወደ ጎን በመተው ጥሩ ሁኔታዎችን ደግሞ እንደ መልካም አጋጣሚ በመጠቀም ስራ ላይ ያለ ማህበር ቢሆንም ወደፊት ግን ሰፊ ስራዎችን መስራት ይፈልጋል። ለመጀመሪያ ጊዜ ወደ ስራ ሲገባና ምርት ማቅረብ ሲጀምር ወንድ 13 ሴት ደግሞ 12 በድምሩ 25 አባላት በቀን 37 ሊትር ከአባላት የሰበሰበ ሲሆን ከቀን ወደ ቀን የአባላትን ቁጥርና የወተት ምርትን በመጨመር አሁን ላይ 100 ማህበር አባላት እና 12 የውጭ አስረካቢዎችን በድምሩ 112 የወተት አስረካቢዎችን ያካተተ በቀን ከ1300 እስከ 1500 የሊትር የምርት መጠን በመሰብሰብ ስራውን እያከናወነ ይገኛል። በተጨማሪም የስራ እድልን ከመፍጠር አኳያ እና የስራ አጥ ቁጥርን ከመቀነስ አንጻር ለ7 መስተንግዶ ሴት ሰራተኞች፣ ለ2 ጥበቃ ዘበኞች እና 1 የሂሳብ ሰራተኛ በድምሩ 10 ወጣቶችን የስራ እድል የፈጠረ ማህበር ነው። በወር ገቢ ደግሞ ከ7500 ብር እስከ 13000 ብር በአማካኝ አንድ አባል ያገኛል ማለት ነው። ስራ ውጤታማ ከመሆኑ የተነሳ ወጣቱም ይሁን አርሶ አደሩ ፈጥኖ ወደ ስራ በመግባት እና ህብረተሰቡ የተለያዩ አስፈላጊ ያልሆኑ የአልኮል መጠጦችን ከመጠቀም ይልቅ ወተትና ወተት አስተዋጽኦን አዘውትሮ በመጠቀም እንዲሁም የህፃናት አካላዊና አእምሯዊ እድገታቸውን የተጠበቀ እንዲሆን ቀዳሚ የሆነ አስተዋጽኦ አለ ማለት ነው። ወተት በመኖ ላይ ነው የሚሰራ። መኖ ማለት ተረፈ ምርት ብቻ ሳይሆን በእጃችን መኖ አልምተን የምናገኝበትን ማግኘት ነው። ኢንዱስትሪ ላይ ብቻ የወጡ መኖዎችን በማግኘት እኛ ትርፍና ትርፋማነት ሆኖ ዘላቂ ህይወታችን ልንመራ አንችልም። ስለዚህ መሬት አስተዳደር መኖር አለበት፣ ከተማ አስተዳደር ላይ መኖር አለበት። ለምሳሌ ወንድሜ ምንድነው 200 ካሪ ሜትር ናት የተሰጠችኝ አለ። 200 ካሪ ሜትር እኮ የታደለው ለመዝናኛ ነው የሚያደርገው እና ራዩ ሰፊ የሆነ አካል ሲኖር ነው። አሁን ግን መኖ ለማልማት የተሻሻሉ መኖዎችን ለማልማት ቦታ ያስፈልገናል። በኢንዱስትሪ ምርት ብቻ አይደለም ወተት ሊገኝ የሚችለው። በኢንዱስትሪ ምርት ከሆነ ወተቱን ልናሳድግና የኢኮኖሚ እድገቱን ልናገኝ አንችልም። እንስሳት ላይ ሲሰራ ምንድነው 3 ነገሮች ናቸው ይላሉ አባቶች፣ ጊዜ፣ ቦታና ኢኮኖሚ ናቸው። ከዚያ ባሻገር ምንም ነገር የለም። ያን ካላገኘን ምንም አንሰራም። እኛ ከንቱ ማጨብጨብ ነው። ሌላው ምንድነው ዝርያ ማሻሻል ላይ ከሆነ ዝርያ ማሻሻል ከሚገርማችሁ የእናንተን አላውቅም። እኔ በአጋጣሚ ብዙ ጊዜ ዝርያ ይገሽፋል። ምክንያቱም እንደተሰጠች አትይዝልኝም። እውነት ልነግራችሁ የምችለው በ11ኛው አስይዣለሁ። ቢጨንቀኝ 35 ሺህ ብር አውራ ገዛሁና ወዲያውኑ እንደመጣ ጠቃት ያዘችልኝ። ስለዚህ ዝርያ ላይ ካሻሻልነ ከፍተኛ የእንስሳት ብዛት ሳይሆን አነስተኛ የእንስሳት ከብት ይዘን ከፍተኛ ወተት ምርት ልናገኝ እንችላለን።
ቀድም ሲናገር ሰምቻለሁ እዚህ ያለው ልጅ 10 ሜትር ወደ 20 ሜትር ገብተናል አለ። ባጋጣሚ ከሚገርማችሁ እኔ ባጋጣሚ ነው ወረታ ህጅ አምጥቼ በቀን 27 እና 30 ሜትር ጊደር አግኝቻለሁ። ያንዝርያ ካገኘነኛ 3 ላም በቂያችን ነው። ተሞክሮተ እንግዲህ እንሳቱን በጤንነት አመጋገቡን በጤንነት ማደሪያና መዋያቸው በጤንነት ከያዝነ ሀብት ምንም ችግር የለም። ሌላውን አርሶ አደሮች በብዙም ጊዜ ሴክተር ስላላችሁ እንጂ አርሶ አደሮች ልምዱን በጋራ መቀያየር እንችላለን። እንደኛ ወረዳ ጥሩ ተስፋ የወተት ማህበር ገና ከተጀመረ ገና የልጅ እድሜ ላይ ያለው ግን በዚህ እድሜ ውስጥ በጣም ከፍተኛ የሆነ ውጤት ያመጣና ለሌላው ለአካባቢው ማህበረሰብ አስተማሪ የሆነና ተሞክሮ ሊሆን የሚችል ስራ እየሰሩ ያሉበት ሁኔታ ላይ ያለው። ከጤና አገልግሎት አኳያ የጤና ሙያተኞች ቤት ለቤት እየሄዱ ክትባት እንዲህ የመስጠት ጅምር እንትኖች ቢኖሩ ዝርያ ማሻሻል ላይ በሚፈለገው መንገድ አሁን ያሉትን ላሞች የዝርያ ማሻሻል ስራ ተሰርቶ የበለጠ ተጠቃሚ እንዲሆኑ ከማድረግ አኳያ አሁን እንዲሆን ያልተሻገርነው ችግር ነው ያለው። እንደተባለው በወረዳችን ያለ አንድ አዳቃይ ቴክኒሻል ነው። እሱ ጋርም ራሱን የቻለ ችግር አለ። እንደ ወረዳም ያለውን እንትንም ለመስራት ብዙ ፈተናዎች ናቸው ያሉት። ለመቀር በገበያ የሰው ኃይል እጥረት አለ። ስለዚህ አሁን ዋናው ትልቁ ነገር የእንስሳ ዝርያ ማሻሻል ስራው ላይ ካልሰራን የሚፈለገውን አሁን የወተት አቅርቦት እና ግብይት ተግባር መስራት የምንችልበት እንትን ቀጣይ ችግር ውስጥ የሚገባ ነው የሚሆነው። ስለዚህ እኛ እንደ ክልሉም ዞንም አሁን የጋራ ቢያግዘን ብለን የምናስበው እነዚህ የወተት ማህበሮችንም ሌላውን የአካባቢውን አርሶ አደርና ማህበረሰብን ያሉትን እንስሳቶች ዝርያቸውን አሻሽሎ አሁን ወደ ጀመሩት ማህበር እንዲመጣና የበለጠ ሌሎች ማህበራት ተደራጅተው ወደዚህ ስራ እንዲገቡ ለማድረግ የዝርያ ማሻሻል ስራችን ላይ መሰረታዊ የሆነ ችግር ነው። የአዳቃይ ቴክኒሻል እጥረት አለ። ሌላ ባለሙያ እንትን ለማለት በገበያ ላይ የሰው ኃይል እጥረት አለ። ይሄንን ከግምት ውስጥ አስገብተን የሁላችንም በትኩረት መያዝ የምንችልበት ሁኔታ ቢኖር ጥሩ ነው የሚል ነገር ነው ያለን። በአጠቃላይ የወተት ልማት ዘርፉን ለማሳደግ የመኖ ልማቱ፣ የዝርያ ማሻሻሉ፣ የጤና አጠባበቁ እነዚህን በተደራጀ መንገድ መስራት የማንችል ከሆነ ከእንስሳት የምናገኘው ምርትና ምርታማነት በጣም ዝቅተኛ የሚሆንና በፊት ከነበረው ችግር ልንወጣ የማንችልበት ሁኔታ ሊኖር እንደሚችል ነው እንትን የሚለው። ግን እንደኛ ወስደን እንደ ተቋም ማስተካከል የሚገባን ችግሮች እነዚህን መነሻ ወስደን መፍታት የሚገባን በተለይ ከጤና አጠባበቁ አኳያ የቅርብ ክትትል እያደረግ ያሉ እንስሳቶች ጤናማ ሆነው ምርትና ምርታማነታቸው ሊጨምሩ በሚችሉበት ሁኔታ መደገፍ እንዳለብን ይሰማኛል። ከመኖ አቅርቦት አኳያ በተለየ መንገድ በወተት ልማት የተደራጁ የማህበር አባላትን በተለያየ መንገድ የመኖ ልማት አልምተው ቢያንስ አመቱ ሙሉ ግሪን የሆነ መኖ ሊያቀርቡበት የሚችሉ የመኖ ዘርፍ ላይ መስራት ያለብን እንደሆነ ነው የሚሰማኝ። በአጠቃላይ እንደኛ ወረዳ አሁንም ማነቆ ሆኖ ልንሻገረው ያልቻልነው ከዝርያ ማሻሻል አኳያ ከፍተኛ ችግር አለ። ክልሉም ይህንን በአጭር ቀን መልምለን ስልጠና የሚሰጥበትን ሁኔታ ቢያመቻችልን፣ ማህበሩ ያነሳቸው ችግሮች ብዙዎቹ በከተማ አስተዳደር የሚፈቱና በጋራ የመፍትሄ እንትን ይሹ ስለሆነ የሚቻል ከሆነ እኔ ዞንም በጋራ እንትን ብለን ከተማ አስተዳደርና እኛ እነዚህን የማህበር አባሉን ችግር የምንፈታበት ሁኔታ ቢኖር ነው የሚያሳስበው።